መሳይ ንጋቱ ትባላለች ከአመታት በፊት በመንግስት ተቋም ውስጥ ተቀጥራ ትሰራ ነበር በግል ችግር ምክንያት ረጅም ዓመት የሰራችበትን የመንግስት ስራ ለቃ ቤት መዋል ከጀመረች ወዲህና ጊዜዋን በስራ ለማሳለፍ መወስኗን ተከትሎ ከመኖሪያ ቤቷ ፊት ለፊት የሚገኘውን ቆሻሻ መጠያ ስፍራ አጽታ ወደ ስራ ለመግባት ወሰነች በእርግጥ ስራው ቀላል አልነበረም እና በብዙ ጥረትና ድካም ቦታውን አጽድታ የተለያዩ አበቦችን በመትከል የአካባቢውን ገጽታ ቀይራለች ከዚህም ባለፈ አሁን ላይ በቦታው የተለያዩ የጓሮ አትክልቶችን በማልማት የዕለት ፍጆታዋን ከዚሁ ስፍራ እስከ መሸፈን ደርሳለች አካባቢ ሙሉ ለሙሉ ቆሻሻ የከብት ከብት መጣያ ምናምን ነበረ እና ያንን በብዙ ወዛደር ገዛ አጽድቼ ብዙ መኪና አፈር አስደፍቼ የጓሮ አትክልት ለመትከል ወሰንኩ እና የተወሰነ ዘር ከወረዳው ድጋፍ አገኘሁኝ የጓሮ አትክልቶችን እየተከልኩ ንጽህናው ነው የጠበቀ ለጤና ተስማሚ የሆነ ምግብ እያመረተን ለእኛና ለአካባቢያችን ማግኘት ቻለን ከዚህ ቦታ ላይ በራሴ መኖሪያ ቤት ግቤ ውስጥም በፊት እተክላለሁኝ የአትክልት ፍቅር ስላለኝ እተክላለሁኝ እና አሁንም ያንኑ ነው ሰፋ ባለመልክ ያደረኩትኝ ወይዘሮ መሳይ አጽድታ ማልማት በጀመረችው ቦታ የተለያዩ የጓሮ አትክልቶች አልምታ የምግብ ፍጆታዋን ከመሸፈን ባለፈ ለአካባቢዋ ነዋሪዎችም በአነስተኛ ዋጋ በማቅረብ ለራሷ የገቢ ምንጭ መፍጠር ችላለች ቆስጣ ጥቅል ጎመን ቃሪያ እና በመጠኑ ደግሞ ህው እንደምታ በቆሎ አለ የጓሮ አትክልቱ እንትን ፍራፍሬዎችም አሉኝ ጊሽጣ ዘይቱን ማንጎ የመሳሰሉትን አበቅልንትንላለሁኝ አመርታለሁ በት ስሰራው ጥቅሙን አገኘው በጣም እና ከጓሮ አትክልትም ከዶሮም የሚገኘው ጥቅም ከፍተኛ ነው እኔ አሁን የማውጣ የተወሰነ ለጤፍ መግዣ አወጣ ይሆናል ለዘይት እንጂ እንቁላል በቤቴ ነው ያለው አትክልቶች የአትክልት አይነት አለ ምንም የመገዛው ነገር የለም እና ኑሮ ውድነቱ ብዙ አይጎዳኝም ከኔ ያልፈው ደግሞ አካባቢ ያሉ ሰዎች በተመጣጣኝ ዋጋ እኔ ገበያ ሳሌድ ፀሐይ ሳይነካኝ ስለሆነ እዚ ጋ ምሸጥላቸው ዋጋ በርከታ ያለ አድጌ ይሸጥላቸዋለሁ ይሄ ደርሷል ይሄ ደርሷል ስል በአካባቢ ላይ የሚቸረችሩ አነስተኛ ነጋዴዎች መተው ይረከቡኛል ይወስዳሉ ከኔና ከአካባቢ የተረፈውን ቀድሞ በገበያ ርቀት ይቸገሩ የነበሩ ጎረቤቶቿ በአቅራቢያቸው አትክልቶችን ከመሳይ በአነስተኛ ዋጋ መግዛት መቻላቸው ኑሯቸውን እንዳገዛቸው ይናገራሉ የአቅሟን ሸጥም እንደ ገበያ አይደለም የምትሸጠው በጣም ከገበያው በጣም በጨመረ ሁኔታ እጅግ በጣም ብዙ ቃው ብዙ ሆኖ ባነሰ ሳንቲም ማለት ነው ያን ያህል ብዛት ደግሞ በነፃ የምትሰጠው ይበልጣል እውነት ለመናገር ነው ምንግሽና ብዛት በነፃ ምትሰጠ ይበልጣል እንትን ከምታደረገው ይልቅ ሌላ ሁለተኛው ነገር ገበያው ከኛ ትንሽ ራቅ ይላል የምንፈልገውን ነገር መተነሱ ዋጋ ግን እንደ ልባችን ማግኘት እንችላለን በብዙ ነገሮች እኛ እጅግ በጣም ተጠቃሚዎች እኔ ብቻ ሳይሆን ሁሉም የአካባቢው ህብረተሰብ የሆነ ነገር ስንፈልግ እንግዳ ሲመጣ አስቸኳይ የሆነ ነገር ሰላጣ ቆስጣ ጎመን ምናምን እርቀን አንሄድም ሮጥ ብለን መተን ስንፈልግን ቤት ቁጭ ብለን ደውለን ራሱ ይሄላኪልን ስንላት በልጆቿ ተወሎ ብላ በፍጥነት መታመጣለን ሰውና ፈለግነው ነገር መተን አቅማችን ነው መንገዛ ሁሉን ነገር ዳቅማችን ም በበኩ በበኩሌ ጎረቤቶቼን በበኩላቸው መተው ሁሉንም ነገር አቅማችን አስር ብር ይጅብ መጣ ሳት ለይ ይን 20 ብር ይዞ የመጣውን 10 የመጣውን አንድ ነው ሁሉም ባለው ውስን ቦታ የጓሮ አትክልቶችን ማልማት ከቻለ በየዕለቱ እየናረ ያለውን የኑሮ ውድነትን ለማረጋጋት እንደሚያግዝም ወይዘሮ መሳይት ትናገራለች። እንደገና ገበያውን ከማጨናነቅ አንጻር እዚህ ጋር ሁላችንም በጓራችን የራሳችንን ነገር ብናመርት አንደኛ ለገበያው ችግር አይፈጠርም ግማሹ ሰው እዚህ በራሱ እያመረተ ነው ዋጋ ማረጋጋት ላይም ከፍተኛ ስራ ይሰራል ዚጋ በተመጣጣኝ ዋጋ ህዝብ ካገኘ ዛጋ ገበያ ጋር ሄዶ አይጋፋም ለኔም ደግሞ ለጤናዬም ለኑሮዬ ምቹ ነው በቃ በሁሉ አንጻር በጣም ቆንጆ ነው አካባቢም የተሻለ የገቢ ምንጭ ልፈጥር ትቻለሁ የተመጣጠነ ምግብ ለልጆች ማቅረብ ችያለሁ በጣም ተጠቃሚ ይሆኛለ